ስም ኤልያስ ይባላል የመጣሁት ከሽሮ ሜዳ ነው መጀመሪያ እግዚአብሔር እዚህ ቤትም የትም እግዚአብሔር ሰው እግዚአብሔር የመረጠው ሰው ቃል ያወጣው ቃሉ ይሰራል ወአለም ይሁን ጫርቅ ላይም ይሁን የፈለገው ነገር ላይ ያወጣው ቃል ይሰራል ኡነተኛ ቃሉን እመኑ እግዚአብሔር ያደረገልኝ ሶስት ቀን የዚህ ህፃን እርጉዞኝ በጣም ደም እየፈሰሰ ነበር ሶስት ቀን ሙሉ ማታ መተኛት አልችልም መብላት አልችልም እግዚአብሔር አሁን ሳወራ ቀላል ነገር ልመስላቸው ይችላል በጣም ነው የሚያስጨንቀኝ በጣም በቃ ከዚህ ወርዶ አይወርድም ግን በጣም ነው የሚያስቸግረኝ ከዛን እግዚአብሔር አንድ ትንሽ ውሃ ነበረች እቤት ውስጥ ከዚህ ተጸልዮ የሄደች ውሃ ከዛ አንቺ እመኒ ባለቤቴ እመኒ አንቺ እኮ አታምኝ ዝም ብለሽ እኮ ነው ጴንጤ የተባልሽው የተጸለየ ውሃ አለ ዝም ብለሽ ጠጥተሽ ሆድሽን ቅብ ከዛም በኋላ የእግዚአብሔር ቃል ይሄ ውሃ የእግዚአብሔር የእስራኤል አዋሪ የእስራኤል ዳንሳ የእግዚአብሔር ቃል ነው የሚያወራው አምነሽ ሆድሽን ቅብ ትድኛለሽ አለ ከዛ አሁን ከዚህም በኋላ እኔ እንጃ አኩም ቤት ሄዳለሁ ስለ እኔ 10 ሳንቲምም አላወጣም እመንና ውሃ ብቻ ያድንሻል አለ እሺ ብዬ እሱ ስራ ወጥቶ ሲሄድ በቃ እሱ አታምኝም እያለ ይናደዳል ሁነት እንዳልኮ ቃል በኔ ህይወት ላይ ይፈጸም ብዬ ውሃን ትንሽ ውሃን አጣውና ሆዴን ቀባው ሶስት ቀን ሙሉ የፈሰሰው ደም ቆመ ህፃኑ እንቅስቃሴ አልነበረም ሶስት ቀን ሙሉ ሰባት ወር ይዣለሁ ከዛ እኔ ከተኛው በኋላ ይንቀሰቀሳል እንዴ ይሄ ነገር አልወጣም እንዴ አልሞተም አይ አንቺ እኮ ጴንጤ ነሽ እነሱ ቤት ከርሽ የናንተ ነገር ይሆናል አለች አንድ ኦርቶዶክስ አው ይሆናል እነተ እኔም አላመንኩ ነው ይሆናል ብዬ አላመንኩ ግን ሆነ ያልኩት ከዛ ደና ሆንኩት ብድግ ብዬ አልተኛውትም ደና ሆንኩት ተንቀሳቀስኩ ስራ ስሰራ ምንም ነገር የለም ጠፋ ጌታ ወይ እነተን በሰላም ልወልድ ነው ይሄ ነገር የፈሰሰው ደም ልጅ ልሆን ነው ብዬ ተውኩት ከዛ አሁን እንዲህ ሲሆን ዳንኩ ደና ሆንኩት እስኪ 10 ወር ድረስ ሚዴ አልመጣም በቃ ከዛም በኋላ እንዴት ነው መሆነው ስል አሁን ከዚህ በኋላ ሀኩም ቤት ሄጄ ሀኩሞችን ምክር ጠየኳቸው ከዛ ምንድን ነው ያሉት ኦፕሬሽን ነው የምትወልጂው ዝም ብለሽ በሚጥ አትወልጂም አሉ እንዴ እኔ አልወልድም ኦፕሬሽን አሁንም ሐዋርያ እስራኤል አለ በሄጄ ግቡን ከረገጥኩት በሰላም ወልዳለሁ አልኩት አይ እንደዚህ አይነት መተማመን አይሰራም በኦፕሬሽን ነው ምትወልጁ አይሰራም ነይ ሐሙስ ነይና የሚያስፈልግሽ ነገር ይዘሽ ነይና በኦፕሬሽን ትወልጃለሽ እኔ አልወልድም አልመጣም እንዶ ባይመጣም ሚጤ ባይመጣም እዛ ቸርች ሄዳለሁ እንጂ አይሆንም አልኩት ብዬ አርብ ነው እንደዛ ያሉት እኔ ቅዳሜ ኢዩዲዝ መጣሁት ኢዩዲዝ መጣውና እዛ መጨረሻ ላይ ነው ተቀመጥኩት ሐዋርያው እንዲህ ዘይት የረጨ የረጨ ወደ ላይ ያለፈ ነበር አንቺም ተነሽ ይለኛል ባለቤቴ እንኳን እግዚአብሔር ያገኘኛል ከመጣው እግዚአብሔር ይሰራል አልሄድም አልኩት ከዛ አዋሪያው ዞር ብሎ አየና ዘይት እንዲህ ወዴ ላይ እንዲረጨው አይ ከዚህ በኋላ የኔ ነገር ተሰራ አልኩትና እሺ ብያ ምን ይሄርኩት ቤት ሲሄድ አሁን ይሄ ነገር በቃ እንዶ እዛ ሄደሽ ከመጣሽ በኋላ ይሄ ትሞቻለሽ ያንቺ የሬሳ ሳጥን ነው ብሎ ሰይጣን የሬሳ ሳጥን ያመጣል በፍጹም አላ ምንም አልቀበልም እኔ እግዚአብሔር ቃል ሰምቼ ነው የመጣሁት አይሆንም አልኩት እነሱ የቀጠሩት ሐሙስ ነው ሳይኖ ሌሊት 9 ሰዓት ላይ ሚጤ ያዘ ይሄ ነገር እግዚአብሔር ቀደም ያልኩት በቃ እግዚአብሔር ቀደም ሐሙስ ቀጠሮ ነው ያለው ዛሬ ሳይኖ ሌሊት ነው እግዚአብሔር ቀደም ያልኩት ይሆናል አልኩት እነት አንድ ሰዓት ማልቆየም ሆስፒታል እንደገባሁት አንድ ሰዓት አባ የሰባት ወር ጽንስ በሆዷ ውስጥ ያለ ለሶስት ተከታታይ ቀናቶች ደም ከውስጧ ይፈስ ነበር በጣም የሚያስጨንቀው ነገር ከሷ ጋር ሶስት የነበሩ ጨነገፈባቸው ልጆቻቸው ሞተ በዚህ አጋጣሚ የሚገርመው ነገር የሷ ልጅ ደግሞ አይንቀሳቀስም በመሐፀኗ ውስጥ አንተ ደግሞ የጸለይ ከሆነ ውሃ ባለቤቷ ይዞ ሄዶ ቤት ያስቀመጣለ ያን ውሃ ተናገራት አንቺ ስለማታምኚ ነው ብሎ ተቆጣት ልክ እሱ ሲወጣ ወዲያው ውሃውን ተቀበለችና ጠጣችው ሆዷን ተቀባች ልክ ከዛች ሰዓት ጀምሮ ልጇ መንቀሳቀስ ጀመረ ደሙ ቀጥ ብሎ ቆመ ያ ከሆነ በኋላ ለሶስት ወር ቆየች 10 ወር ገባ
ባስተረኛ ወር ወደ ዶክተር ስቴድ እንደ ያለ በኦፕራሲዮን ነው የምትወልጂው እንደዛ የሚባል አይ እኔ በኦፕራሲዮን አልወልድም ሐዋርያው እስራኤል የሚባል አለ እሱ ጋር ሄዳለሁ እንዲወልዳለሁ ቃል አለኝ አለች አይሆንም እንደዚህ የሚባል ሂሳብ የለም ይቀደዳለሁ ልሻለ ወዴም አይቀደድም እነሱ ሐሙስ ሲቀጥሩ እሷ ደግሞ ቀኑ አርብ ነው እሁድ ወደዚህ መጣች ስትመጣ አንተ ስታልፍ አገኘሃት ዜቱ ረጨና ሰላም ሆኗል በሰላም ሂጂ አለ የሚገርመው ነገር ሰኞ ማታ አደረች ልክ ንጋት ላይ ምጡ መፏፏም ጀመረ ሆስፒታል ገባዋለች ገብጄ ያ ዶክተር አይኑ ያየ አንድ ሰዓት አልቆየውም ልጇ በራሷ መንገድ መጣች ሰይጣን አፈረ እኔ በሰላም ወለድኩ ትላለች አና ሰው ካለ ቆሞ ለእግዚአብሔር ክብር ያጨበጭባል የሚገርመው ነገር በማህፀን ውስጥ የሞተ አላዛር መውጣት ይችላል አሜን ነው ወይ ይሄ ልጅ እቺ ልጅ ለሷ የተገነዘች የሞተች አላዛር ናት ግን የሚገርመው ነገር ቃል መጣ እዚ መዝለል ጀመረ እንዲህ ልበላችሁ ጽንሳችሁ የጨነገፈባችሁ በመከራ ውስጥ ያላችሁ በሆዳችሁ ውስጥ ሆኖ በመከራ በስጋት ውስጥ ያላችሁ መውለድ እየፈለጋችሁ መውለድ ያቃታችሁ ዶክተር ክፉ አባጅ የነገራችሁ ይኸው ያልሞተ ሕያው ምስክር የሆነ ትውልድ ተይዞ መጥቷል ዛሬ እንዲህ ልበላችሁ እቺ ልጅ ከተወለደች ከዚህ በኋላ ያንተ ነገር ይወለዳ እዚህ ቤት መፍትሄ አለ ያንተ ነገር ተወለደ ስለዚህ እግዚአብሔር እዚህ ቤት ይሰራል አይሰራም የሞተውን ያስነሳል አያስነሳም አቤት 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 እንዲህ ይበላ ወረኛው ያውራ ሰማይ ይስራ ወረኛው ሰማይ